ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ ማሳያችሁ የፔር አካውንት አከፋፈትና አጠቃቀም ሙሉ ለሙሉ የማሳያችሁናል። ስለዚህ እስከ ቪዲዮው ፍጻሜ ድረስ አብራችሁን ቆዩ። ወደዛ ከመለፋችን በፊት ግን ይሄን ቪዲዮ ላይክ አድርጉ፣ በትንሹ 50 ላይክ ተጠብቃለሁ። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጋችሁ ዶላር መጫን ሜክ ማኒ ኦንላይን ቪዲዮችን በየጊዜው ማግኘት ትችላላችሁ ማለት ነው። እሺ አሁን ቀጥታ ወደ ቪዲዮው ነው የምንሄደው። የፔር አካውንት ለመክፈት ያው አፕሊኬሽን አላችሁ፣ ነገር ግን አካውንት ለመክፈት እኔ ማስበው ዌብሳይቱ ይቀላል ይችላል። ስለዚህ ሊንኩን ከስራ አስቀምጥላችኋለሁ። ቀጥታ ሊንኩን ስትጫኑ ወደ ብራውዘር ይወስዳችኋል። አፑንም አውርዳ እንዴት መጠቀም እንዳለብን እዚሁ አሳያችኋለሁ። ነገር ግን አካውንት ለመክፈት ምናልባት ሊንኩን ስትጫኑ ቀጥታ እንደዚህ ሊያመጣላችሁ ይችላል። ስለዚህ በቀላሉ እናንተ እነዚህ ካመጣላችሁ እቺን ትጫናላችሁ፣ ካላመጣላችሁም ችግር የለውም። ካመጣላችሁ ግን እዚች ጋር የኤክስ ምልክት አለ፣ እንዲሁም ደግሞ አሊያም ከስር ዌብሳይት ሚላለ ከሁለት አንዱ መጫን ትችላላችሁ። እኔ ኤክስ ሚለውን እጫናለሁ። የዛኔ እንደዚህ የሚያመጣላችሁ እንዲሁም እንደምታዩት ማልቲ ካረንሲ ፔር አካውንት ይላል። ወደ ላይ ያረጋችሁ አንዳንድ ሳፖርት የሚያደርጋቸውን ኮይኖች ምናምን ነገር ስለ ዌብሳይቱ አንዳንድ ነገር ማየት ትችላላችሁ፣ ስለ ፔር ማለት ነው። እኛ ግን ታርጌት የምናደርግ አካውንት መክፈል ላይ ስለሆነ በቀላሉ እዚች ጋር ክሪኤት አካውንት ምትላለች። ክሪኤት አካውንት ምትለው አንዴ እንጫናታለን። የዛኔ ኢንፎርሜሽን እንድንሞላ አንዳንድ አማራጮችን ያመጣልና ለምሳሌ እዚህ ጋር የኢሜል አድራሻችሁን አስቀምጡ እያለ ነው። ስለዚህ እናንተ የሚሰራላችሁን በስርዓት የምትጠቀሙበትን ኢሜል አድሬስ እናስገባለን። እኔ ማስገብቼ እመለሳለሁ። ስለዚህ የምጠቀምበትን ኢሜይል እንደዚህ አስገብቻለሁ። እናንተ የምትፈልጉትን ኢሜይል ካስገባችሁ በኋላ እዚህ ጋር ራይት ይላችኋል። የዛኔ እዚህ ጋር ከስር ክሬት አካውንት ሚላለ ክሬት አካውንት ሚለው እንጫናለን። የዛኔ ሎድ ያደረግና ወደ ኢሜይል አካውንታችን ኮድ ይልክልናል ማለት ነው። እንደምታዩት ኮድ ተልኳል። ስለዚህ ኮዱን ሂድና አስገባ እያለኝ ነው። ወደ ኢሜይል እንሄድና ኮዱን እናስገባለን ማለት ነው። እንደምታዩት ኢሜል ላይ ገብቼ ሪፍሬሽ ሳደርግ ከላይ ፔር ቬሪፊኬሽን ኮድ ብሎ የላክልኝ ኮድ አለ። እሱን ኮድ እንከፍተውና ኮዱን ኮፒ እናደርጋለን ማለት ነው። እንደምታዩት እዚህ ጋር የላክልኝ ኮድ አለ፣ እችኛውን ማለት ነው። ስለዚህ በአረንጓዴ ያለችን ጫን እናደርግና ኮፒ እናደርጋታለን ማለት ነው። እናንተም ኮፒ ካደረጋችሁ ብለው ወደ ዌብሳይት እንመለሳለን። ዌብሳይቱ ላይ መተን ኮድ የሚለው ላይ ያመጣነውን ኮድ ጫን አድርገን ፔስት እናደርገውና በተጨማሪ ክሬት አካውንት የሚለው ደመቅ ስትል ክሬት አካውንት የሚለውን እንጫናለን። የዛኔ ወደ ቀጣይ ስቴፕ ይወስደናል ማለት ነው። እንደምታዩት ስቴፕቱ ይሄኛ ነው እና እዚህ ጋር ምን ይላችኋል? ፓስወርዱን ያስቀምጣል፣ ሪፒት ፓስወርድ ያስቀምጣል፣ ሴኩሪቲ ኮድ እና እያንዳንዷን ነገር አስቀምጦ የምታገኙት። ነገር ግን አሁን ይሄኛው ዲፎልት ራሱ ያስቀምጥላችሁ ፓስወርዱ ነው። ነገር ግን እናንተ ራሳችሁ በፈለጋችሁት መቀየር ትችላላችሁ። እኔ መቀየር እፈልጋለሁ። ስለዚህ ለምሳሌ እነዚህም ፓስወርድ መቀየር ስትፈልጉ ምን ታደርጋላችሁ? ፓስወርድ የሚለውን ትጫኑና ታጠፋላችሁ። ሪፒት ፓስወርድ የሚለውንም ትጫኑና ታጠፋላችሁ። ከዛም የምትፈልጉትን ፓስወርድ ታስገባላችሁ። እኔ የምፈልገውን አስገባለሁ ለምሳሌ ማለት ነው። አሳያችኋለሁ። እንደምታዩት ለአሁኑ ለእናንተ ለማሳየት ነው እንጂ ይህን ፓስወርድ በኋላ ቀይረዋለሁ። ነገር ግን ለምሳሌ አካውንት አት 2014 ሪፒት የሚለው ላይ አካውንት አት 2014 ብሏል። ሴኩሪቲ ኮድም እዚህ ጋር የፈለጋችሁት መቀየር ትችላላችሁ። ለምሳሌ እኔ አሁን ይሄኛውን ኮድ ስለማልፈለገው ምናደርግለት አለው 123210 ልለት አለው ሴኩሪቲ ኮድ ማለት ነው። እንዲሁም ደግሞ አካውንትንም ያው ባትቀይሩ ኖርማል ነው፣ ችግር የለውም። ይሄ ዲፎልት ቢሆን ይመረጣል፣ ምክንያቱም ችግር የለውም፣ ያን ያህል የሚለይበት ነገር የለውም። ስለዚህ እናንተ ፓስወርድ ሪፒት ፓስወርድ የሚለው ላይ ትደግማላችሁ። ከዛም ሴኩሪቲ ኮድ ላይ የምትፈልጉትን ኮድ ታስገባላችሁ። የማትረሱት መሆን አለበት። እንደዚህ አይነት ነገር ካስገባችሁ በኋላ ሁሌም ቢሆን ስክሪንሾት አድርጋችሁ ስክሪንሾቱን ደግሞ የማትረሱበትና ሴፍ የሆነ ቦታ ማስቀመጥ አለባችሁ። ይህን ለእናንተ አልነግርም፣ ታውቃላችሁ ያስባለሁ። ስለዚህ እነዚህን ኢንፎርሜሽኖች ካስገባ ከገባችሁ በኋላ ከስር ኔክስት የሚል አለ። ኔክስት ምትለው አንዴ እንጫናታለን ማለት ነው። እንደምታዩት ሴቭ በምትፈልጉት ቦታ ሴቭ አድርጉ እያለን ነው። አሁን እንደምታዩት አካውንቱን በሚገባ ከፍተናል። አሁን አንዳንድ ኢንፎርሜሽኖችን ማስገባት አለብን። ለምሳሌ ኔም፣ ላስት ኔም እና ካውንትሪ ጠይቀኝ ነው። ካውንትሪ ራሱ አውቶ ዲቴክት ስላደረገ ኢትዮጵያ ብሏል። ኔም እኔ የምፈልገው ለምሳሌ ሙለር እልለት አለው። እናንተ የምትፈልጉትን ኔም ታስገባላችሁ። ላስት ኔም ላይም የምትፈልጉትን ታስገባላችሁ። እኔ ግን ሙለር አፕ እለዋለሁ ማለት ነው። ከዛም ስቴፕ ስሪ ላይ ያለውን ስቴፕ ስሪ ኦልሞስት አልቋል፣ ምክንያቱም ኢንፎርሜሽን አስገብተናል። ከስር ደን የሚላለ ደን የምትለዋን አንዴ እንጫናታለን ማለት ነው። የዛኔ በሚገባ አካውንታችንን ይከፍትና ወደ ዳሽቦርድ ይወስደናል። እንደምታዩት ወደ ዳሽቦርድ በሚገባ ወስዶናል። እዚህ ጋ ቤዚክ ኢንፎርሜሽን የሚላቸውን አስቀምጡናል። ለምሳሌ አሁን እዚህ ጋ ምን ይለናል? ፓስወርዱ ይሄኛው ነው ማለትም ፓስወርድ ብሎ አስቀምጡላን። ኢሜይላችን አስቀምጧል፣ እንዲሁም ደግሞ ሴክሬት ኮዳችንን በዚህ መልኩ አስቀምጧል። ስለዚህ ምናልባት እናንተ ወደፊት የመርሳት ነገር ካጋጠማችሁ እንዳትረሱት ምን አይነት አማራጭ አስቀምጦላችኋል። ለምሳሌ እዚህ ጋር
ዳውንሎድ ቴክስት ፋይል ሚላል ዳውንሎድ ቴክስት ሚላል ስትጫኑ ቀጥታ ፋይሉን ያወርድላችኋል። እንደምታዩት እኔ ከዚህ ፊት አካውንት አለኝ ስለዚህ አያስፈልገኝም ምክንያቱም እኔ ለናንተ እያሳየው ነው ይሄን አካውንት የከፈትኩት። ነገር ግን እናንተ እንዳትረሱ ዳውንሎድ ታረጋላችሁ። እኔ ዳውንሎድ አገን ያለኛለሁ ስለዚህ ካንስል እለዋለሁ ማለት ነው። በአጠቃላይ ዳሽቦርዱ ይሄን ይመስላል። ስለዚህ እናንተ አካውንታችሁን ቬሪፋይ ማድረግ አለባችሁ። ቬሪፋይ አልሆነም ቬሪፋይ ለማድረግም እዚች ጋር እቺ ምልክት መጫን ትችላላችሁ ማለት ነው። የአካውንት ነምበር እዚህ ጋር ያሳያችሁ ለምሳሌ አካውንት ነምበራችሁ ይሄኛው ነው ስለዚህ እሱን እንጫናታለን። ከተጫነም በኋላ ቬሪፋይ እንድናደርግ እዚህ ጋር ቬሪፋይ ሚለው ላይ ኖ ነው ሚለው አይታችኋል። እስቲ ዙም ላድርግላችሁ። ቬሪፊኬሽን ሚለው ላይ ኖ ነው ያለ ያለው ስለዚህ ለመጫን ጎ ሚለው እንጫናለን። ጎ ሚለውን ስንጫን ቬሪፋይ ወደ ምናደርግበት ቦታ ይወስደናል ማለት ነው። እንደምታዩት ያው ትንሽ ዲስክቶፕ ሳይት ስለሆነ አዛ ነው ማለት ነው። እዚህ ጋር አንዳንድ ኢንፎርሜሽኖችን ቬሪፋይ እንድናደርግ ያመጣልናል። ለምሳሌ ስማችንን ሊሆን ይችላል ኢሜላችንን ቬሪፋይ ለማድረግ ሊሆን ይችላል አንዳንድ ኢንፎርሜሽኖችን ቬሪፋይ እንድናደርግ ያመጣልናል። ስለዚህ ለእኛ ለአሁኑ እኔ አላሳያችሁም እናንተ ቬሪፋይ ማድረግ ትችላላችሁ ማለት ነው። እሺ እኛ አሁን ወደ አፕሊኬሽኑ እንሄዳል። ምናልባት ቬሪፋይ ካላደረጋችሁ እዚህ ጋር ማወቅ ያለባችሁ ከ999 ዶላር በላይ ማውጣት አትችሉም በቀን ላይ ማለት ነው። ያው በጣም ብዙ ነው ግን ያው ምናልባት እናንተ ካስፈለጋችሁ እሱ መጫን ትችላላችሁ። ወደ ዳሽቦርዳችሁ ስትመለሱ እዚህ ጋር ዲፖዚት የምታደርጉበትን እንዲሁም ደግሞ ቬሪፋይ ለማድረግ ኖት ቬሪፋይድ ሚለውን ተጭናችሁ በቀላሉ ቬሪፋይ ማድረግ ትችላላችሁ። ያው ያን ያህል ቪዲዮን ላለማርዘም ብዬ ነው ቬሪፊኬሽን ፕሮሰስ ያላሳያችሁ። ጀስት ኢሜላችሁ ላይ ኮድ ይላካል። ከዛ ኮዱን አስገብታችሁ አንዳንድ ኢንፎርሜሽን በስርዓት አስገባላችሁ ለምሳሌ ዴት መንዝ ይር ምናምን አስገብታችሁ ኔክስት እያላችሁ ቬሪፋይ ማድረግ ትችላላችሁ። ፕሮሰሱ በቀጣይ ምናልባት ካስፈለገ ሰላው ግን ገንዘብ ለመቀበልና ለመላክ ችግር የለውም። ምናልባት ዌብሳይቱን ቨርሽን የምትጫኑ ከሆነ እዚህ ጋር ቆይ ሰፊ ላድርግላችሁ ላሳያችሁ በቀላሉ እንድትረዱ። እዚህ ጋር የተለያዩ ከረንሲዎችን ወደ እናንተ አድ ለመቀበል እዚህ ጋር ትጫናላችሁ። ትራንስፈር ደግሞ ለማስተላለፍ ነው። ትሬድ የተለያዩ ኮይኖችን ትሬድ ለማድረግ ኤክስቼንጅ ለማድረግ ነው። ይሄኛው ደግሞ ሂስትሪ ደግሞ አንዳንድ ሂስትሪ ስታውጡ ስታስገባ ያሉትን ሂስትሪ ለማግኘት ነው። ይበልጥ ቀላል እንድል አፑን እናወርዳለን። አፑን ለማውረድ በቀላሉ ምንድነው የምናደርገው ወደ ፕሌይ ስቶር እንሄዳለን። ፕሌይ ስቶር ላይ አፕሊኬሽኑ አለ በቀላሉ ማውረድና እዛ ላይ ይቀላችኋል። ምናልባት አካውንት ለመክፈት ነው እኔ በዌብሳይቱ ያሳያችሁ። እናንተ ግን አፑን ከፈለጋችሁ ፕሌይ ስቶር ላይ ገብታችሁ ፔር ብላችሁ ስትፈልጉ ከአምስት ሚሊዮን በላይ ዳውንሎድ ያለው እንደምታዩት 5 ሚሊዮን ዳውንሎድ አለው። ስለዚህ ይሄኛው አፕሊኬሽኑ 4.2 ሬት አለው። ስለዚህ ይሄን አፕሊኬሽን አውርዳችሁ መጠቀም ትችሉት። አፑን ደግሞ ያው ለመጠቀም ያህል ኦፕን እንለዋለን። ካወረዳችሁ በኋላ የዛኔ አፕሊኬሽኑ ይከፍታል። ስለዚህ አካውንት ስለከፈትን በቀላሉ ሎጊን ብለን መጠቀም እንችላለን። እንደምታዩት አፕሊኬሽኑ ይሄ ነው የከፈተ ነው። ስለዚህ አካውንታችን እዚህ ጋር ሎጊን ማድረግ አለብን። ሎጊን ለማድረግም እዚህ ጋር ሎጊን ምትላለች ሎጊን ምትሏን እንጫታለን። ሎጊን ካልነው በኋላ እዚህ ጋር አካውንት ነምበር እና ፓስወርድ ይጠይቃቸዋል። አካውንት ነምበር ማለት ወደ ዌብሳይቱ እንመለስ፣ ቆይ ይሄ አፕሊኬሽን ወደ ዌብሳይቱ እንመለስ እና እዚች ጋር ዙም አድርጌ ላሳያችሁ። ከላይ ፒ ብሎ የሚቀጥለው ቁጥር አለ። ለምሳሌ የኔ 175 59 ምናምን እያለ ይቀጥላል። ስለዚህ እሱን ትጫኑና ከጎኑ ኮፒ ሚላለ አካውንት ነምበር ብሎ ኮፒ ሚላለ ኮፒ ምትሏ እንዴ እንጫናታለን። ኮፒ አድርገናል። ስለዚህ ወደ አፕሊኬሽኑ እንመለሳለን። ከዛም አካውንት ነምበር ሚለው ላይ ጫና አድርገን ፔስት እናደርጋለን ማለት ነው። ፔስት ካደረግን በኋላ ፓስወርድ ይጠይቀናል። ፓስወርድ ደግሞ ቅድም ያስገባሁት አለ። ለምሳሌ አካውንት አት 20142014 ነው ያልኩት። ስለዚህ እነዚህ እናንተም አካውንት ነምበር እና ፓስወርድ በሚገባ በዚህ መልኩ ታስገባላችሁ። ካስገባችሁ በኋላ እዚህ ጋር ሎጊን የሚላለ ሎጊን ምትሏን ትጫናላችሁ። የዛኔ ምን ያደርጋል? ሁሌም እናንተ ወደ አካውንታችሁ ሎጊን ስታደርጉ ሁሌም ቬሪፋይ ማድረግ አለባችሁ። በኢሜላችሁ ኮድ ይላካል። እሱን ኮድ ቬሪፋይ ማድረግ አለባችሁ። እንደምታዩት አንዳንዴ ደግሞ ሮቦት አለመሆናችሁን ቼክ ሊያደርግ ይችላል። ያው ምናልባት እኔ ከዚህ ፊት አካውንት ስላለኝ ተጠራጥሮ ሊሆን ይችላል። ትራፊክ ላይት እያለኝ ነው። ትራፊክ ላይት እዚህ ጋር የሚታየኝን አስገብቼ ቬሪፋይ ለዋለው የዛኔ ቬሪፋይ ያደርግልና ወደ ኢሜላችሁ ኮድ ይላካል። እንደምታዩት ኮድ አስገባ እያለኝ ነው። ኮዱንም የምታገኙት ኬት ነው? ወደ ኢሜላችሁ ትሄዳላችሁ። እንደምታዩት እዚህ ጋር ትገቡና ሪፍሬሽ ታደርጋላችሁ ፔጃችሁን ማለት ነው። እንደምታዩት አሁን የተላከልኝ አለ ቬሪፊኬሽን ኮድ ብሎ። ስለዚህ እሱን እጫነዋለሁ። የሚላክልኝ ኮድ አለ እንደምታዩት አይፒ ምናምን ያስቀምጥና ኮዱ ይሆና እቺን ኮድ ጫና አረጋትና ኮፒ ያደርጋለሁ። ከዛም ወደ አፕሊኬሽኑ እንመለሳለን። እዚህ ጋር ፔስት ፍሮም ክሊፕቦርድ የሚለውን መጫን ትችላላችሁ፣ አሊያም እዚህ ጋር ታይፕ ማድረግ ትችላላችሁ። እንዲቀላኝ ፔስት ፍሮም ክሊፕቦርድ ያለው እንደምታዩት አሁን ደግሞ ፒን አስገባ እያለኝ ነው። አፕ ሎከር ስላለው የራሱ ፒን አስገባ እያለኝ ነው። ፒኑንም 1234 ለዋለው፣ ክሬት ኮድ ለዋለው፣ አሁንም አስገባ ይለኛል 1234 ለውና
ኮንፊርም ኮድ ስለው አሻራ እንዳስገባ ይጠይቀኛል። አሻራውን ኢኒብል ተች አይዲ ብላችሁ ማስገባት ትችላላችሁ። እኔ ግን አሁን ስለማልፈልግ ስኪፕ ዲስ ስቴፕ ብለውን እጫኑና ወደ አፕ መግባት ትችላላችሁ። ከለር ምረጥ ይያላኝ ነው ያሁን ይሁን ችግር የለውም ደን ለዋለው ያው ዳርክ ቲም ምናምን ነገር ማድረግ ትችላላችሁ። እንደምታዩት በሚገባ ገብተናል። ዜሮ ባላንስ ነው። ዶላር አለ፣ ዩሮ አለ፣ ራብል ምናምን ነገር አለ። ስለዚህ በዚህ መልኩ እናንተ መጠቀም ትችላላችሁ ማለት ነው። ለምሳሌ ማውጣት ስትፈልጉ እዚህ ጋር ትራንስፈር ይላል። ትራንስፈር ሚሉን ትጫናላችሁ ለማውጣት ወደ ሌላ ትረስት ዋሌት፣ ወደ ባይናንስ ምናምን ለመላክና ወደ ሌላ ፔር አካውንት ለመላክ እዚህ ጋር ነው የምትመጡት። ለምሳሌ ወደ ሌላ ፔር አካውንት ተጠቃሚ ለመላክ ፔር ሚሉን ትጫናላችሁ። ከዛም በኋላ የሰውየውን አካውንት ነበር እዚህ ጋር ታስገባላችሁ። አማውንት መርጣችሁ ትራንስፈር የምታደርጉት ለሌላ ፔር ተጠቃሚ ማለት ነው። ለምሳሌ ደግሞ በቢትኮይን ማውጣት ስትፈልጉ ቢትኮይን ሚሉን እጫናለሁ። ቢትኮይን ሚሉን ከተጫንኩ በኋላ የቢትኮይን አድሬሳችሁን እዚህ ጋር ታስገባላችሁ። አማውንት መርጣችሁ ትራንስፈር የምትሉት በቢትኮይን ፊ ትንሽ ከፍ ይላል። እኔ እንድታወጡ መክራችሁ ቲአርኤክስ ነበር፣ ቲአርኤክስን አጥፍተዋል። ስለዚህ በላይትኮይን በዶጅኮይን ብታወጡ ቤስት ነው። ላይትኮይን የሚለውም አለ። ስለዚህ ላይትኮይን በጣም በጣም ትንሽ ነው፣ 0.05 ሳንቲም የሚቆርጥባችሁ። በላይትኮይን ማውጣት ትችላላችሁ። አድሬስ እዚህ ጋር ሞልታችሁ አማውንት መርጣችሁ ቶታል እዚህ ጋር ያመጣላችኋል። ከዛም ትራንስፈር አድርጋችሁ መላክ ትችላላችሁ። ይሄ ትሬድ የሚለው አያስፈልግም። ያው ትሬድ ለማድረግ ባይናንስ ምናምን ጠቀም ትችላላችሁ። ኤክስቼንጅ የሚል አለ። ኤክስቼንጅ ደግሞ ምንድን ነው? ለምሳሌ ቢትኮይን ቢኖራችሁ ወደ ፔር እንዲሁም ደግሞ ለምሳሌ ከቴሌጋዮ እንዴት እንደምትወስዱ ባለፈው አሳይቻለሁ። ከቴሌጋዮ ስትወስዱ በዶላር ነው የሚቀመጥላችሁ። ስለዚህ በዶላር ከተቀመጠ በኋላ እናንተ ማውጣት የምትፈልጉት በላይት ኮይን ከሆነ ላይት ኮይንን እዚህ ጋር ትጫናላችሁ። ነግታችሁ ላይት ኮይን ታደርጋላችሁ። ስለዚህ ከዛ በኋላ እዚህ ጋር ለምሳሌ አንድ ዶላር ከሆነ የምፈልገው አንድ ብዬ ጽፋለሁ። ላይት ኮይን ላይ እዚህ ጋር የአንድ ዶላር እዚህ ጋር ያመጣልኛል። ከዛም ኤክስቼንጅ ስለው የአንድ ዶላር ላይት ኮይን ያስቀምጥልኛል። ከዛም ባላንስ ላችን ላይ ስንመለስ እዚህ ጋር ላይት ኮይን የሚለው ዜሮ የነበረው ይቀመጥልኛል ማለት ነው። ምናልባት ሰፊ ሀሳብ የሚያስፈልግ አይመስለኝም። ዋናው አካውንት አከፋፈቱ ይሄ ነው። ወደ ሌላ ዋሌትም እኔ በጣም ብዙ ኮይኖችን ተቀብያለሁ። ይሄኛው ዋናው ቪዲዮ የፔር አካውንት አከፋፈት ስለሆነ ቪዲዮን ማስረዘም አልፈለግም። በዚህ መልኩ መጠቀም ትችላላችሁ። ሊንኩን ከስራ አስቀምጥላችኋለሁ። በቀጣይ እንዲሰራ የምትፈልጉትን ኮመንት አስቀምጡልኝ። ያልገባችሁ ነገርም ካለ ኮመንት ስራ አስቀምጡልኝ። አሁን ኢንዲስክሪን ላይ የመጡትን ቪዲዮዎችን ይመልከቱ። በቀጣይ እንገናኛለን። ይመቻችሁ። አመሰግናለሁ። ቻው።